ውድ ኢትዮጵያውያን የዶክተር ኤፍኤስች ቲዩብ ቤተሰቦች የሆናችሁ በሙሉ እንደምሰነበታችው እንደምታውቁት ላለፉት ሶስት ሳምንታት በተለያየ ምክንያት እስከዛሬ ስናደርገው የነበረውን የቀጥታ ጥያቄና መልስ ዝግጅት የሚሆን በተለያየ የህክምና ዙሪያ የምናደርጋቸው ውይይቶች ለጊዜ ተቋርጠው ነበር እንግዲህ ቃል በገባውት መሰረት እንግዲህ ከዛሬ ጀምሮ ፕሮግራማችንን እንቀጥላለን ማለት ነው ብዙዎቻችሁ የዚህ የኤፌስች ቲዩብ ቤተሰቦች በመጥፋት ምክንያት ያው ሀሳብ እንደገባችሁ እና በሰላም መሆን አለመሆኑን እንድገልጽላችሁ በግልም በተናጠል መልእክቶችን አድርሳችሁኛል እጅግ በጣም አመሰግናለው ስለ አሰባችሁልኝ ስለ እንግዲህ ባለፈውም ለመግለጽ እንደሞከርኩት በሰላም ነው ይሄ ምንም ችግር አልገጠመኝም እንግዲህ በጣም ወደ መወዳት የትውልድ ሀገሬ ኢትዮጵያ በመሄዴ ምክንያት ነው ይሄ ፕሮግራም የተቋረጠው ስለዚህ ከዛሬ ጀምሮ ዝግጅታችን እንቀጥላለን ለዛሬ እንግዲህ ከዚህ በፊት በነበሩ ፕሮግራሞቻችን እንደተረዳችሁት ወይም እንዳስተዋላችሁት ሁላችንም እንዳስተዋል ነው እጅግ ከፍተኛ ቁጥር ያላቸው ወገኖቻችን በዚህ በእንቅርት ችግር ወይም ደግሞ እዚህ ታይሮይድ ግላንድ የምንለው እዚህ የተቀመጠ የታይሮይድ ግላንድ ጋር የተያያዘ የሆርሞን ችግር የሆርሞን መብዛት ወይም የሆርሞን ማነስ ብዙ ወገኖቻችን በዚህ እንደሚቸገሩ አስታውለናል እኔም በተደጋጋሚ ቃል ገብቻለሁ በእነዚህ ችግሮች ዙሪያ የማስተማሪያ ቪዲዮዎችን ለመስራት ስለዚህ በዛሬ ውለት የመረጥኩት ርስ የሚሆነው ስለ ሃይፐርታይሮይድዝም ወይም ደግሞ የታይሮይድ ሆርሞን መመረት መብዛት በብዛት መመረትን በተመለከተ እና ተያይዘው የሚመጡ ችግሮችን ይሆናል ስለዚህ በአንክሮ እንድትከታተሉኝ እጋብዛለሁ። ለመግቢያ ያህል ይሄ ታይሮይድ ግላንድ የሚባለው እዚች ጋ ወይም ይሄ ለወንዶች አዳም ሳፕል የሚባለው ማንቁርት ነው መሰለኝ አዳም ሳፕል ች ወጣ ከእሷ በታች ያለ ነው እዚህ በእጄ የምነካው ቦታ ላይ ያለ ግላንድ ነው ልክ እንደ በተርፍላይ ወይም እንደ ቢራቢሮ አይነት ቅርጽ ይኖረዋል ምክንያቱም እዚች ጋ በዛ ሁለቱን ደግሞ የሚያገናኝ አካል አለው ራይት ሎብ ሌፍት ሎብ ሆኖ በመሀል ደግሞ ኢስመስ የሚባል የሚያገናኘው አካል አለ ስለዚህ ሲታይ ልክ የቢራቢሮ አምሳያ ቅርጽ ይኖረዋል ማለት ነው እና ይሄ ግላንድ ታይሮይድ ሆርሞንን ወይም ቲስሪቲፎር የሚባሉትን ያመርታል ከዚህም በተጨማሪ ካልሲቶኒን የሚባል ሌላም ንጥረ ነገር ያመርታል እነዚህ ደግሞ በጣም ወሳኝ ለህይወታችን ወይም ለሰውነታችን ስራ በአግባቡ መከናወን በጣም ወሳኝ የሆነ ጥቅም ያላቸው ሆርሞኖች ናቸው እነዚህ ሆርሞኖች ሲበዙ ወይም ሲያንሱ ከፍተኛ የሆነ የጤና እክል ወይም የጤና ችግር ይገጥመናል ማለት ነው የታይሮይድ ሆርሞኖች በአብዛኛው የሚታወቁት በሰውነታችን ወይም በሴሎቻችን ውስጥ የሚከናወኑትን ሜታቦሊዝም ወይም ደግሞ እንግዲህ ሜታቦሊዝም በአማርኛ እንዴት ብዬ እንደምገልጸው ትንሽ ይከብደኛል ግን የተለያዩ አይነት ክንውኖች ሴሎቻችን ውስጥ ይከናወናሉ እና እነዚህን ሜታቦሊዝሞች የሚያሳልጡ ወይም የሚቆጣጠሩ ሆርሞኖች ናቸው ማለት ነው እና ከተዛቡ ከፍተኛ ሜታቦሊዝም ችግር ይገጥመናል የተለያየ ጤና ችግር የሚገጥመንም በዚህ ምክንያት ነው ማለት ነው ሌላው እንግዲህ ካልሲቶንን የሚባለው ደግሞ በዋነኝነት በደማችን ውስጥ ያለውን የካልሽየም መጠን የሚቆጣጠር ነው ማለት ነው እሱም እንደዚሁ ከፍተኛ ጥቅም ያለው ሆርሞን ነው ወይም ንጥረ ነገር ነው እና እነዚህ ነገሮች ሲዛቡ እንግዲህ ከፍተኛ የሆነ ችግር ቀጥመ ለምሳሌ የታይሮይድ ሆርሞን ከሜታቦሊዝምን በተጨማሪ የሰውነታችንን ሙቀት ለመቆጣጠር ወይም ቦዲ ቴምፕሬቸራችንን ሬጉሌት ለማድረግ ለመቆጣጠር ጥቅም አለው የልባችንን አመታት ፍጥነትም እንደዚሁ ወይም ደግሞ ሀርት ለመቆጣጠር እንደዚሁ ተጽዕኖ ይፈጥራል እና የካርቦሃይድሬት አጠቃቀማችንን የስኳር ማለት ነው ወይም ደግሞ የፋት ወይም የስብ አጠቃቀማችንን ይህንን ሁሉ ሜታቦሊዝም በሴሎቻችን ውስጥ የሚከናወነውን ይቆጣጠራል ማለት ነው እና ታይሮይድ ግላንድ እንዲሁም ታይሮይድ ሆርሞን በጣም ከፍተኛ ጥቅም ያለው ነገር ነው ማለት ነው ለዚህ ነው አንክሮ የሚያስገባው እሺ አሁን እንግዲህ ወደ መረጥኩ ትርስ ስንገባ ይሄ ኦቨርአክቲቭ ታይሮይድ ወይም ደግሞ ሃይፐር ታይሮይድዝም የሚባለው ምንድን ነው የሚለውን እንመልከት ይሄ ሃይፐር በተለያየ ምክንያት የሆርሞን መብዛት ምክንያት ነው በኋላ ምክንያቶቹ ምን እንደሚመስሉ እንመለከታለን የነዚህ የታይሮይድ ሆርሞን መጠን በጣም በሚበዛበት ጊዜ እንግዲህ የሰውነታችን ውስጥ ያለው ሜታቦሊዝም በጣም ያፋጥነዋል ማለት ነው አክስለሬት ያደርገዋል ሜታቦሊዝሙን በዚህ ምክንያት መገለጫዎቹ ለምሳሌ ምንም የሰውነት ክብደት ለመቀነስ ፕላን እቅድ ሳይኖረን አንኢንቴንሽናል የሆነ የከፍተኛ የሰውነት ክብደት መጠን መቀነስ ሊታይ ይችላል የልብ አመታት በከፍተኛ ሁኔታ ሊፈጠን ይችላል መፍጠን ብቻም ሳይሆን አንዳንድ ጊዜ መዘበራሪያ ቆይም ደግሞ ኢሬጉላር የሆነ የልብ አመታት ስርዓት ሊኖረን ይችላል ማለት ነው እንግዲህ ይሄ ችግር ክትትል ካልተደረገለት ወይም ደግሞ የሚገባውን ህክምና ካልተከታተልን በጣም አደገኛ ሊሆን ይችላል ማለት ነው እና አሁን ከዚህ በኋላ የሚገልጻቸው ምልክቶች ሲኖሩ በፍጥነት ወደ ሀኪም ሄዶ ይሄ ችግር መኖር ለመኖሩን ማረጋገጥ ያስፈልጋል ማለት ነው ስለዚህ ሃይፐርታይሮይድዝም ወይም ደግሞ የታይሮይድ ሆርሞን መብዛት መለያ ምልክቶቹን እንመለከታለን አንደኛው ቅድም እንደገለጽኩት አንኢንቴንሽናል ዌት ሎስ ወይም ደግሞ እኛ ቅድ ሳንይዝ የሰውነት ክብደታችን ለመቀነስ ጥረት ሳናደርግ ሙከራ ሳናደርግ በራሱ በከፍተኛ ሁኔታ የሰውነት ክብደት መቀነስ ነው ይሄ የሚሆነው ደግሞ የምግብ ፍላጎታችን ወርዶ ወይም ደግሞ የአመጋገብ የምንመገበው መጠን ቀንሶ ሳይሆን እንደ ድሮ የምንበላው ምግብ መጠን ተመሳሳይ ሆኖ ወይም ደግሞ አንዳንድ ጊዜ ኢንክሪዝድ ዳፒታይትም ኖሮን ማለት ነው የአፒታይታችን መጠን በጣም ይጨምራል ብዙ እየበላንም ግን ያው በልቶ የማይጠረቃ እንደሚባለው አይነት በጣም ብዙ እየበላንም በከፍተኛ መጠን የሰውነት ክብደት ሊቀንስ ይችላል ማለት ነው አንኢንቴንሽናል ዌት ሎስ እሱም ደግሞ ከአመጋገብ ጋር ምንም ለውጥ ሳይኖር ማለት ነው ሌላው የሰውን የልባችን አመታት መፍጠን ነው ታኪካርዲያ ይባላል ይሄ ታኪካርዲያ እንግዲህ የልብ አመታት ኖርማል የሚባለው ከ60 እስከ መቶ በደቂቃ ሲሆን ነው ስለዚህ ከመቶ በላይ ከሆነ ታኪካርዲያ ይባላል ይሄም ብቻ አይደለም አንዳንድ ሰዎች ላይ ደግሞ ትራል ፊብሪሌሽን ወይም ደግሞ የተዘበራረቀ የልብ አመታት ስርዓት ሊኖር ይችላል ማለት ነው ለብደብ ደብ እያለ ራሱ መጠኑን ቀስ ብሎ ኢሬጉላር ሳይሆን ሬጉላር ነው መምታት ያለበት ልባችን ሪትሙን ጠብቆ ማለት ነው አትሪያል ፊብሪሌሽን ሲኖር ግን ደደደደን ዝም ብሎ ድብድው ዝም ድብድብድብ እንደዚህ አይነት በቃ ድብልቅልቅ ያለ በዛም ላይ ደግሞ ፈጣን የሆነ ማለት ነው እንደዚህ አይነት ችግር ሊያመጣ ይችላል አንዳንድ ጊዜ ደግሞ ሰዎች በጣም እዚህ ልባቸው ትንፈራፈራለች የሚሉት አይነት በጣም ትፈጥናለች ስትመታ ያውቋታል ደረታቸው በዚህ በግራ በኩል ይርገበገባል እሱም ፓልፒቴሽን ይባላል ባውንዲንግ ሀርትሬት ይኖራቸዋል ማለት ነው ኢቨን ይሰሙታል በጣም ትንፈራፈራለች ይላሉ እንግዲህ እንዳገላለጽ የብዙ ሰው አገላለጽ ማለት ነው የምግብ ፍላጎት በጣም ከፍተኛ ሊሆን ይችላል ኢንክሪዝድ አፒታይት ሊኖር ይችላል ቅድም እንደገለጽኩት ብዙ እየበሉ በጣም በከፍተኛ ሁኔታ ደግሞ የሰውነት ክብደት መቀነስ ሊኖር ይችላል ነርቨስ ሊሆን ይችላሉ ማለት መቅበጥበጥ አንክሽስ መሆን በነገሮች መጨናነቅ በጣም ነርቨስ መሆን ሊኖር ይችላል ኢሪታብሊቲ በቀላሉ መነጫነጭ መቆጣት ብዙ ሰዎች ሊችሉት የሚችሉትን ነገር ሁሉ አለመቻል እና ከፍተኛ የሆነ የባህሪ ለውጥ ሊያመጣ ይችላል ይሄም ደግሞ በቤተሰብ መካከል ከፍተኛ ችግር በተለይ በትዳር አጋሮች ዙሪያ ወይም በሌሎች የቤተሰብ አባላት መካከል ከፍተኛ ቅራኔም ሁሉ ሊመጣ ይችላል ማለት ነው በጣም የመነጫነጭ ሙዲ የመሆን በቀላሉ የመቆጣት በሆነ ባልሆነው መበሳጨት ይሄ ሁሉ ለግጭት ሊዳርግ ይችላል ማለት ነው እና እንደዚህ አይነት ችግር ያለባቸው ቤተሰቦች ካሉን ባለትዳሮች ሊሆኑ ይችላሉ ልጆች እናቶች አባቶች በጣም መረዳትና መደገፍ ይኖርብናል ማለት ነው በዚህ ምክንያት በቤተሰቡ ውስጥ ከፍተኛ የሀሳብ ልዩነት ወይም ደግሞ ግጭት ሊፈጠር አይገባም ከዛ በተረፈ ደግሞ ፋይንትሪ እጃቸው እንደዚህ ልክ አሁን እንደማሳያችሁ የመንቀጥቀጥ አይነት ማለት ነው ፋይንትሪመር ይባላል እና አንዳንድ ጊዜ ለመለየት ስለሚያስከብድ ስለሚከብድ ወረቀት እንደዚህ እናረግና አሁን ወረቀቱን ስታስተውሉት ወረቀቱ ሲነቃነቅ ነው የምናውቀው እጃቸው ላይ አይታይም በደንብ እና ፋይን ትሪመር ሊኖር ስለሚችል እንዲ ስለሚንቀጠቀጥ ወረቀት ስናስቀምጥ ሀኪሞ ሲያስቀምጡ ወረቀቱ ሲርገበገብ ያዩታል ማለት ነው እና ትሪመር ሊኖር ይችላል ከተለመደው በላይ በጣም ማላብ ስቲንግ ኤክሴሲቭ ስቲንግ ሊኖራቸው ይችላል እጃቸው በጣም ላይ ልባቸው ይችላል ሌላውም የሰውነት አካላቸው በጣም ይችላል ሴቶች ሴቶቻችን ደግሞ የወር አበባቸው መዘበራረቅ ሊኖር ይችላል ሆት ኢንታለራንስ ሊኖር ይችላል ማለት ወይም ደግሞ ሴንስቲቪቲ ቱ ሂት ማለት ነው ሰዎች ብዙ ሰዎች ሊቋቋሙት የሚችሉትን ሙቀት አካባቢያዊ ሙቀት መቋቋም አለመቻል ማለት ነው በቃ በጣም ሞቆኛል ብሎ በጣም መቅበጥበጥ እና ሙቀት አለመቻል እና አልፎ አልፎ ደግሞ አይነ ምድርም በጣም በፍጥነት ፍሪኮንት የሆነ ባውል ሙቭመንት ሊኖረቸው ይችላል ወይም ብዙ ጊዜ አይነ ምድርን ለማሳለፍ ወደ ሽንት ቤት መመላለስ ሊኖርባቸው ይችላል ቅድም እንደገለጽኩት እዚች የታይሮይድ ግላንዱም ሊያብጥ ይችላል ወይም ደግሞ አንገት ላይ እባጭ ልንመለከት እንችላለን ያ ማለት ግን ሁሉም ሃይፐርታይሮይዲዝም ያለባቸው ሰዎች ሁሉ የዚህ የታይሮይድ ግላንዳቸው በጣም ያድጋል ማለት አይደለም ወይም እንቅርት ይኖራቸዋል ማለት አይደለም የተወሰኑ ሰዎች ላይ ግን ያበጠ ነገር ወይም ደግሞ እንቅርት ሊኖራቸው ይችላል ይሄ ታይሮይድ ግላንዳቸው ሊያብጥ ይችላል ማለት ነው ከፍተኛ የሆነ ድካም ሊኖራቸው ይችላል ፋቲግ የምንለው ነው የጡንቻ መዛ ሊኖር ይችላል መስል ዊክነስ ነው እንቅልፍ ሊዛባ ይችላል መተኛት አለመቻል ወይም ኢንሶሚኒያ ሊኖራቸው ይችላል ወይም መተኛት አለመቻል ሊኖራቸው ይችላል ቆዳቸው በጣም እየሳሳ ሊመጣ ይችላል እና እንትናቸውም ደግሞ ጸጉራቸው በጣም እየሳሳ እና እየተሰባበረ ሊመጣ ይችላል ማለት ነው እነዚህ ሁሉ እንግዲህ የዚህ ሃይፐርታይሮይድዝም መገለጫዎች ናቸው እነዚህ ችግሮች በተለያዩ ምክንያቶችም ሊመጡ ስለሚችሉ እንግዲህ መንስው ምን እንደሆነ ለማወቅ እንግዲህ በፍጥነት ወደ ሀኪም መሄድ ይጠበቅብናል ማለት ነው ሌላው ልናስተውለው የምንገባው የሚገባው ነገር ምንድነው ይሄ ሃይፐርታይሮይድዝም በእድሜ የገፉ ሰዎች ላይ ሲከሰት ቅድም የዘረዘርኳቸው ምልክቶች በሙሉ ሙሉ ለሙሉ ላይ ይታዩ ይችላሉ ስለዚህ የተወሰኑት ምልክቶቹም ካሉ ጥርጣሬ ጥርጣሬ የደም ምርመራ አድርገን ይሄ ቲስሪ ከዛም በተጨማሪ ቴስሴች የሚባሉት የሆርሞን መጠኖች ከፍ ዝቅ ማለታቸውን በምርመራ ማረጋገጥ ያስፈልጋል ማለት ነው ሌላው እንግዲህ መገለጫው በተለይ ሴቶች ወጣት ሴቶች እህቶቻችን ላይ በሰፊው የምታየው አውቶ ኢሚዩን ዲዚዝ የሆነው ግሬፕስ ዲዚዝ የሚባለው ነው እንግዲህ አውቶ ኢሚዩን ዲዚዝ ማለምን ማለት ነው ሰውነታችን በራሱ የሚያመነጫቸው የሚያመርታቸው አንቲቦዲዎች አሉ ልክ ከዚህ በፊት እንግዲህ አንድ ሰው ኢንፌክሽን ሲኖረው ያን ኢንፌክሽን ለመክታት ለመከላከል ግብረ መልስ ሲሰጥ አንቲቦዲ ያመርታል ብለናል ከኢንፌክሽን ጋም ብቻ ሳይሆን በራሱ ሰውነታችን አንቲቦዲዎችን በተለያየ ምክንያት ሊያመርት ይችላል እነዚ አንቲቦዲዎች እንግዲህ የዚህን የታይሮይድ ሆርሞን መመረትን ስቲሙሌት አድርገው የታይሮይድ ግላንድ ወይም የዚህን የታይሮይድ ሴሎች አነቃክተው ሞር እንዲሰሩ እንዲያመርቱ አድርገው ሃይፐርታይሮይድዝም ሊመጣ ይችላል እና ይሄ ግሬፕስ ዲዚዝ በሚኖርበት ጊዜ አይኖች ላይ አይናችን ላይ የሚታይ ለውጥ ሊኖር ይችላል ግሬፕስ ኦፍታልሞፓቲ ይባላል እና የሚከሰተው ነገር ምንድን ነው አይን እየፈጠጠ ይመጣል እየጎላ ልክ እንደዚህ ማለት ነው አሁን ለምሳሌ ኖርማል ሰው ላይ ነጩ የአይናችን ክፍል ከላይ ከታች አይታይም እንደምታዩት ይሄ ጥቁሩን ክቡን ነገር የአይን ሽፋሽፍቶቻችን ወይም የአይን ክዳኖቻችን ይዘጉታል ወይም ይሸፍኑታል የተወሰነ ደረጃ ድረስ ግሬፕስ ኦፍ ታልሞፓቲ ሲሆን ግን ልክ እንደምትመለከቱት ነጩ መታየት ይችላል ከጥቁሩ በላይ ያለው ነጩ መታየት ይጀምራል እንደዚህ በሚሆንበት ጊዜ ያው አይኔን እንግዲህ እንደምታስተውሉት የጎላ ይመስላል እና እሱም ብቻ ሳይሆን ወደ ውጭም ደግሞ የፕሮትሩድ እያደረገ ይወጣል በ እንደዚህ ፍጥጥ ብሎ ወደ ውጭ ይወጣል ያም የሆነው ከአይናችን ከክቡ ከአይናችን ጀርባ ያሉ ሴሎች መስሎች እያበጡ እዛ አካባቢ አንዳንድ ነገሮች ዲፖዚትድ እየሆኑ የገፉት አይናችንን እየገፉት ስለሚመጣ ነው ወደ ውጭ እየወጣ ፍጥጥ እያለ የሚመጣው እና ብዙ ጊዜ አይናቸው ጎላ ጎላ ሲል ይሄ ነገር አዲስ ነው ወይስ ደግሞ ከልጅነት ጀምሮ በተፈጥሮ የነበረ የአይን ጎላ ጎላ ማለት ነው የሚለውን ለመለየት ጥያቄዎች እናቀርባለን ማለት ነው ከዚህ ጋር ተያይዞ ያው የሚታዩ ነገሮች ይኖራሉ አይን ሊደርቅ ይችላል አይናቸው ሊቀላ ይችላል አይናቸው ሊያብጥ ይችላል ሞር እንባ ሊኖራቸው ይችላል አንዳንድ ጊዜ ደግሞ የመቆርቆር ዲስኮምፎርት የመሰማት ነገር በአንዱ ወይም በሁለቱም አይናቸው ላይ ሊኖር ይችላል ብርሃን ለማየት በጣም ሴንስቲቭ ሊሆን ይችላሉ ላይት ሴንስቲቪቲ ሊኖራቸው ይችላል ደብል ቪዥን ሊኖራቸው ይችላል ወይም አንድን ነገር ሲያዩ ሁለት ነው አንድ የሆነ ውጣት ሁለት መስሎ የመታየ ነገር ሊታያቸው ይችላል አንዳንድ ጊዜ አይናቸው ውስጥ ቁስለት ወይም ኢንፍላሜሽን ሊኖር ይችላል የአይን እንቅስቃሴ ሊገታ ይችላል ወይም ዲክሪዝ ዳይ ሙቭመንት ሊኖራቸው ይችላል እና ቅድም እንዳልኳችሁ ይህም የአይን ክቦቹ አይናቸው ወደ ውጭ እየጎላ እየተገፋ ሊወጣ ይችላል ፕሮትሩዥን ማለት ነው እነዚህ ሁሉ ምልክቶች በተለይ በወጣት ሴቶች በወጣትነት እድሜ ላይ ያሉ ሴቶች ላይ ሊከሰት የሚችል ነገር ነው ማለት ነው እና ግሬፕስ ኦፍታልሞፓቲ ይባላል እነዚህ ሁሉ ሌሎቹ የዚ ሃይፐርታይሮይድዝም ምልክቶች ናቸው ማለት ነው እና ቅድም እንደገለጽኩት እነዚህ ምልክቶች በሚኖሩበት ሰዓት በፍጥነት ወደ ህክምና በመቅረብ መንስዮ ምን እንደሆነ ማረጋገጥ ወይም ማጣራት ተገቢ ይሆናል ማለት ነው እንግዲህ ምክንያቶቹን ስንመለከት ለምንድን ነው አንድ ሰው ከፍተኛ የሆነ የታይሮይድ ሆርሞን ላይመነጭ የሚችለውን ስንመለከት ቅድም እንደገለጽኩላችሁ አንደኛው ይሄ እንግዲህ ግሬቭስ ዲዚዝ የሚባለው ነው አውቶ ኢሚዩን ዲዚዝ ነው ብያለው አንቲቦዲዎች በሰውነታችን ይመረታሉ እነዚ አንቲቦዲዎች እንግዲህ ሰውነታችን ወይም ታይሮይዳችን ሞር ሆርሞን እንዲያመነጭ ያደርጉታል ማለት ነው እና በዛ ምክንያት ነው በግሬቭስ ዲዚዝ ምክንያት ከፍተኛ የቲስ የቲፎር መመረት የሚኖረው ማለት ነው እና ብዙ ጊዜ ደግሞ እንግዲህ ሞስት ኮመን ኮዝ ያው ዲዚዝ ነው ተብሎ ይታመናል ለሃይፐርታይሮይድዝም ሌላው ምክንያት እንግዲህ ሃይፐር ታይሮይድ ኖዱልስ የሚባሉ አሉ ማለት ይሄ ታይሮይድ ሆርሞን ሁለት ሎብ አለው ብያለው ራይት ሎብ አለ ሌፍት ሎብ አለ ሁለቱን የሚያገናኝ አለ ወይ በቀኝ በኩል ወይም በግራ በኩል ባለው ሎብ ላይ አንድ የተወሰነችው አካል ልታብጥ ትችላለች እና ሃይፐር ፋንክሽኒንግ ሊሆን ይችላል ነዛ የተለየ የተለየችዋ ትንሹ አካል በጣም ከፍተኛ አውቶኖመስ ሆና ከቁጥጥር ውጭ ሆና በጣም ከፍተኛ ቲስሪቲፎር ልታመርት ትችላለች እና ሃይፐርፋንክሽኒንግ ቶክሲክ አዴኖማስ ሊኖሩ ይችላሉ ቶክሲክ አዴኖማስ ያው እንግዲህ ቤናይን የካንሰርነት ባህር የላቸውም ግን ሆርሞን በጣም በከፍተኛ መጠን የሚያመርቱ ሊሆኑ ይችላሉ አንዳንድ ጊዜ ደግሞ ልክ በሀገራችን እንደተለመደው ትልቅ እንቅርት ይኖርና መልቲኖዶላር ጎይተር ይኖርና ያ ጎይተር ከተለያዩ ቦታዎች ላይ ከፍተኛ የሆነ የሆርሞን መጠን ሊመነጭ ይችላል እና ቶክሲክ መልቲኖዶሪያ ጎይተር ይባላል እንደዚ አይነት ሲሆን እና ሌሎችም አሉ ፕላመርስ ዲዚዝ የሚባል እና ሌሎችም አሉ ከዚህ በተረፈ ደግሞ የሚባል የሚባላለ ታይሮዳይትስ ማለት እንግዲህ አይቲአይኤስ በአንድ ኦርጋን መጨረሻ ላይ ሲቀመጥ ያ ኦርጋን ቁስለት ወይም ኢንፍላሜሽን አለው ማለትን ያስረዳል እና ይሄ የታይሮይድ ግላንድ ቁስለት ሲኖርበት ወይም ኢንፍላሜሽን ሲኖረው አይትስ ይባላል የተለያዩ አይነት አይትሶች አሉ በዚህ አይትስ ጊዜ ወይም ቁስለት በሚኖርበት ጊዜ የሚሆነው ነገር ምንድን ነው ታይሮይድ ግላንዳችን ወይም ይሄ እጢ የታይሮይድ እጢ ሆርሞኑን አመንጭቶ ስቶር ያደርጋል አከማጅቶ ያስቀምጣል እና ቁስለቱ በሚኖርበት ጊዜ ይሄ ተመርቶ ቁጭ ብሎ ስቶር ተደርጎ የነበረው ተከማጅቶ የነበረው የታይሮይድ ሆርሞን በከፍተኛ መጠን ወደ ደም ዝውውር ውስጥ እንዲገባ እድል ይፈጥራል ማለት ነው እና በዛ ምክንያት ቅድም የዘረዘር ናቸው የሃይፐርታይሮይድዝም ምልክቶች ሊታዩ ይችላሉ ማለት ነው እና እነዚህን እና እነዚህን የመሳሰሉ ችግሮች እንግዲህ በሰውነታችን በሚከሰቱበት ጊዜ ከፍተኛ የሆርሞን መጠን ሊመረት ይችላል ማለት ነው እና በአጭሩ ኮዞቹ እነዚህን ይመስላሉ ሌላው ትልቁ ነገር እንግዲህ የተወሰኑ አጋላጭ ምክንያቶች አሉ ወይም ሪስክ ፋክተር የምንላቸው እነዚህን ሪስክ ፋክተሮች ስንመለከት አንደኛ ፋሚሊ ሂስትሪ መኖር ነው በቤተሰብ ውስጥ በተለይ የዚህ የግሬፕስ ዲዚዝ ብዬ ቅድም የገለጽኩት ህመም በቤተሰብ ውስጥ ታሪክ ካለ አንዱ አጋላጭ ምክንያት እሱ ነው ከዛ በተጨማሪ ደግሞ በንጽጽር ፆታ ራሱ አንዱ አጋላጭ ምክንያት በተለይ የሴትነት ፆታ ሴቶች በንጽጽር ከወንዶች አንጻር ሲታይ ሞር የሃይፐርታይሮይድዝም ችግር ወይም የታይሮይድ ኢንጀነራል ችግር በአብላጫው የሚታየው ሴቶች ላይ ነው ከወንዶች አንጻር ሲታይ ማለት ነው እና ፊሜል ሴክስ ሌላው አጋላጭ ምክንያት ነው ሪስክ ፋክተር ነው ከዛ በተጨማሪ ደግሞ ፐርሰናል ሂስትሪ ኦፍ ሰርቲን ክሮኒክ ዲዚዝስ ለምሳሌ በግለ ታሪኩ በሽተኛው ወይም ህመምተኛው ታካሚው በግለ ታሪኩ የታይፕዋን የሚባለው ወይም የመጀመሪያው አይነት የስኳር ካለበት ካለባት ፐርኒሽ አኒሚያ የሚባል የአኒሚያ አይነት አለ የእሱ አይነት ችግር ካለበት ወይም ካለባት ፕራይመሪ አድሬናል ኢንሰፊሽንስ የሚባላል አድሬናል ግላንድ ደግሞ ሌላው እጢ ነው ሌላው ሆርሞኖች የሚያመለጭ እጢ ነው የሚገኘው ከኩላሊቶቻችን በላይ ነው የሚቀመጠው አድሬናል ግላንድ በቀኝም በግራም በኩል አለ እና ፕራይመሪ አድሬናል ኢንሰፊሽንሲ ወይም ደግሞ የዚህ ሆርሞን መመረት እጥረት ካለ ያለባቸው ሰዎች እና ይህን የመሳሰሉ ችግሮች ያሏቸው ሰዎች የተጋላጭነት እድላቸው ለዚህ ለሃይፐርታይሮይዲዝም ወይም በከፍተኛ ሁኔታ የታይሮይድ ሆርሞን የመመረት ችግር ተጋላጭ ይሆናሉ ማለት ነው እንግዲህ ትልቁ ለምንድን ነው የሚያሳስበን የሚለውን የዚህ የታይሮይድ ሆርሞን በብዛት መመረት ለምን ያሳስበናል የሚለውን ነገር ለመመልከት እንሞክራለን ምክንያቱም የዚህ የታይሮይድ ሆርሞን በሚበዛበት ጊዜ ኮምፕሊኬሽኖች አሉ ወይም ተያይዘው የሚመጡ ችግሮች አሉ ከእነዚህ መካከል እንግዲህ የተወሰኑትን ቅድም በህመሙ መገለጫ ዙሪያ ስናወራ ነካክቻቸዋለሁ አንደኛው የልብ ችግር ሊመጣ ይችላል ካርዲያክ ፕሮብሌም ሊመጣ ይችላል አንደኛው የልብ አመታት ፍጥነት ነው በጣም በፍጥነት ከመቶ በላይ በደቂቃ መምታት ሊኖር ይችላል ቅድም እንዳልኩት በፍጥነት መምጣት ብቻ ሳይሆን የአመታት ስርዓቱም ሊዘበራረቅ ይችላል ማለት ነው አንዱ ኮመን ፕሮብሌም አትሪያል ፊብሪሌሽን የምንለው ነው የተዘበራረቀ የልብ አመታት በዛም ላይ ደግሞ ፈጣን ነው የዚህ የአትሪያል ፊብሪሌሽን ትልቁ ችግር ምንድን ነው ልባችን በተዘበራረቀ ሁኔታ በሚመታበት ጊዜ በልባችን ቻምበር ውስጥ ወይም በልባችን ክፍሎች ውስጥ ደም የመርጋት እድል ሊከሰት ይችላል ማለት ነው እና በተለይ በግራ በኩል ባለው የልባችን ክፍል ውስጥ ደም የረጋ እንደሆነ ከዛ ከግራ የልባችን ክፍል ተወርውሮ በአውርታ ወይም በትልቁ ደም ቅዳ አማካኝነት ወደ ተለያየ ሰውነታችን ክፍል ሊሰራጭ ይችላል ያ የረጋ ደም እና ያ የረጋ ደም ሄዶ ተወርውሮ አንድ ቦታ ይወተፍና የደም ስሮቻችንን ሊዘጋ ይችላል ወይም አርተሪያችንን ሊዘጋ ይችላል ደም ቅዳ የምንላቸውን ከነዚህ አደገኛ ከሆኑ ነገሮች መካከል አንዱ ስትሮክ ነው ምክንያቱም ወደ አንግሏችን ወይም ወደ ብሬናችን የሚሄደውን የደም ዝውውር ሄዶ ተወትፎ ከዘጋ እንግዲህ ኢምቦሊክ ስትሮክ ሊያመጣባቸው ይችላል ማለት ነው እና በጣም አደገኛ ጉዳይ ነው ስለዚህ ያሳስበናል ማለት ነው ከዚህ በተረፈ ደግሞ የልብ አመታት ሁኔታ አንደኛ መፍጠኑ ከዛም ቀጥሎ ደግሞ መዘበራረቁ በጊዜ ሂደት ይሄ አሪቲሚያ የልባችን አመታትን ስርዓት አዛብቶ መጨረሻ ላይ ልባችን እየደከመ ወይም ደግሞ ኮንጀስቲቨርት ፌሌየር የምንለውን ስራውን ማከናወን አልችል ሲል እንግዲህ በቂ የሆነ ደም ወደ ሰውነታችን ራሱ መርጨት የማይችልበት ሁኔታ እና ርት ፌሊየር ወይም ኮንጀስቲቭ ርት ለምን ለምንለው ነገር ሁሉ ሊያጋልጥ ይችላል ስለዚህ ነው እንግዲህ ሃይፐርታይሮይድዝም ያለባቸው ግለሰቦች ቶሎ ተመርምረው ችግራቸው ተለይቶ ታውቆ በአፋጣኝ ህክምና እንዲጀምሩ የሚመከሩት ማለት ነው ከዛ በተጨማሪ እንግዲህ ብሪትል ቦን ወይም ደግሞ በቀላሉ የሚሰበር አጥንት እንዲኖራቸው ምክንያት ይሆናል ይህም አንዱ ምክንያት ምንድን ነው እንግዲህ የታይሮይድ ሆርሞን በሚጨምርበት ጊዜ ሰውነታችን ካልሽየም የሚባለውን ንጥረ ነገር ወደ አጥንታችን ውስጥ የሚያስገባበትን እና የሚያጠራቀምበትን ስርዓት ያውከዋል ማለት ነው እና ካልሽየም የሚባለው ንጥረ ነገር ደግሞ እንደምታውቁት ለአጥንታችን ጥንካሬ በጣም ወሳኝ ነገር ነው እና የዚህ የካልሽየም ዲፖዚት ወይም ደግሞ የካልሽየምን ወደ አጥንት የመቀላቀሉ የማጠራቀሙ ሂደት ከተጎዳ ወይም ከተበለሻሸ አጥንታችን በቀላሉ ተሰባሪ ይሆናል ማለት ነው። ከዛ በተጨማሪ ቅድም እንደገለጽኩላችሁ የአይን ችግር ሊመጣ ይችላል ቅድም በሰፊው አብራርቸዋለሁ በተለይ ግሬፍስ ኦፕታል የሚባለው የአይን እንደዚህ ወደ ውጭ እየተጎለጎለ መውጣት ወይም እየፈጠጠ መምጣት ያው ብዙ የአይን እክል እንግዲህ ሙቭመንቱን ሁሉ እያወከው አይናችን እንዳይንቀሳቀስ እያወከው ስለሚመጣ እይታ ይጋርዳል ብዙ ችግር ያመጣል ማለት ነው እና እስከ ሙሉ ለሙሉ የአይን ብርሃንን እስከ ማጣት ድረስ ሊያደርስ ይችላል ማለት ነው እና በጣም በፍጥነት እርዳታ ማግኘት እና ህክምና ማግኘት ያስፈልጋል ማለት ነው ከዛ በተጨማሪ ቆዳ ሊቀላም በዛም ላይ ደግሞ ሊያብጥ ይችላል ሬድ ስዎልን ስኪል ሊኖር ይችላል ብዙ ጊዜ ይሄ የሚታየው በግሬቭስ ዲዚዝ የሚባለው ግሬቭስ ደርሞፓቲ ይባላል ይሄ ደግሞ ልክ ኦፍታልሞፓቲ እንደተባለው ይሄ ደግሞ ደርሞፓቲ ይባላል ቆዳ ላይ ችግር ሲያመጣ ማለት ነው ብዙ ጊዜ ከዚህ ከጉልበታችን በታች ያለው እግራችን ላይ የፊት ለፊቱ ፓርት አጥንቱ ስንነካው አጥንት የሚሰማው ቺን የምንለው አካባቢ እና ሺንስና እግራችን አካባቢ ፉታችን መረገጫችን አካባቢ ያለ ቆዳ ላይ በሰፊው ይታያል ከዚህ በተረፈ ደግሞ በጣም አደገኛ ሊሆን የሚችለው እና ድንገተኛ ሊሆን የሚችለው ይሄ ታይሮቶክሲክ ክራይሲስ የሚባል ነው ነው ብዙ ሰዎች የታይሮይድ ሆርሞን መጠናቸው ከፍ እንዳለ ሳይታወቅላቸው ቀርተው የተለያየ ኢንፌክሽን ሲገጥማቸው ወይም ደግሞ ስትረስፉል የሆነ ሲትዌሽን ሲሆኑ ኢቨን ራሱ መጨናነቅና በጣም ከባድ የሆነ ስትረስ ውስጥ በሚገቡበት ሰዓት ቀዶ ህክምና በሚሰራላቸው ሰዓት አንስቴዚያ በሚሰጣቸው ሰዓት አደጋ ቢደርሳቸው ትሮማ ቢደርስባቸው ከፍተኛ ኢንፌክሽን ቢገጥማቸው ቅድም እንዳልኩት ይህንና ይህን የመሳሰሉ ችግሮች ሰውነታቸው ለእነዚህ ችግሮች ሰውነታቸው ሲጋለጥ በጣም ከፍተኛ መጠን ያለው የታይሮይድ ሆርሞን ወደ ደም ዝውውር ሊገባ ይችላል ማለት ነው እና ታይሮቶክሲክ ክራይሲስ የሚባል እጅግ አደገኛ የሆነ ነገር ሊገጥማቸው ይችላል ማለት ነው እና የመገለጫ ምልክቶቹ ሰደን የሆነ ሲምተሞቹ የበሽታው የህመሙ መገለጫዎች ሰደንሊ ሊባባሱ ይችላሉ ከእነዚህ መካከል ኃይለኛ ትኩሳት ወይም ፊቨር ሊኖራቸው ይችላል በጣም ከፍተኛ የሆነ የልብ ምት ፍጥነት ሊኖራቸው ይችላል እና ኮንፊውዝድ ሊሆኑ ይችላሉ ዴሊሪየም ይባላል የሆነ በቃ ኮንፊውዝድ መሆን የሚያደረጉትን አለማወቅ እንደዚህ የመሳሰለ ነገር ሊገጥማቸው ይችላል እና እነዚህ ምልክቶች በሚኖሩበት ሰዓት በተለይ የዚህ የሆርሞን መጨመር ችግር እንዳለባቸው የሚታወቁ ሰዎች በጣም በፍጥነት የህክምና እርዳታ ማግኘት ይኖርባቸዋል ማለት ነው እንግዲህ በአጭሩ የዚህ ሃይፐር ታይሮይድዝም መንስኤ ምክንያቶች አጋላጭ ምክንያቶች እና የመገለጫ ምልክቶች ይህን ይመስላሉ በሁለተኛው ክፍል ወይም በቀጣይ ክፍል ደግሞ ይሄ ህመም ወይም ይሄ ችግር በምርመራ እንዴት ይታወቃል ከታወቀስ በኋላ የህክምና አማራጮቹ እና ሊደረግ የሚገባውን ክብካቤ ምን ይመስላል የሚለውን በስፋት እንመለከታለን ማለት ነው እንግዲህ እኔም ወደ ጀመርኩት ፕሮግራም በሰላም ተመልሻለሁ ስለዚህ እናንተም ፕሮግራማችንን ሼር በማድረግ ሰብስክራይብ ያላደረጋችሁ እና ለቻናሉ አዲስ የሆናችው ሰብስክራይብ በማድረግ እናም ደግሞ ፐርሰናላይዝ በማድረግ በቀላሉ ፕሮግራሞች በሚኖሩበት ሰዓት ለመከታተል እድል ሊፈጥርላቸዋል ከዚህ በፊት እንደተነጋገር ነው እና እንደጀመር ነውም የተለያዩ ባለሙያዎችንም እየጋበዝን በብዙ አንገብጋቢ የጤና ጉዳዩ ዙሪያ የምናደርገውን ውይይት እንቀጥላለን ከዚም በተጨማሪ በቀጥታ የእናንተን ጥያቄ የማስተናግድበትን ፕሮግራም በቀጣይ ቀናት ይቀጥላሉ ይህንንም አስቀድም ያስተዋውቃለው ስለዚህ ስለነበረን ጊዜ እጅግ እያመሰገንኩኝ መልካም የስራ ቀን እንዲሆንላችሁ እየተመኘው እዚህ ላይ ሰናበታችኋለው ቸርግ ጠመን እግዚአብሔር ስጠልግ